እቺ ያገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ በአዲስ ቪዲዮ ነው። ታያችኋቺ እሰከርቨ ናት። ትታያችኋለች። በአዲስ ቪዲዮ ነው የተገናኘነው እና ተከታተሉ። አሁን ሰንሰለት አድርገን ጠብቅ እናደርጋለን። ጠብቅ ካደረግን በኋላ አሁን ምንድነው የምናደርገው? ይሄ ሰንሰለት አድርገን በፈለጋችሁት ልክ እኔ አሁን በዚህ ልክ ነው የሰራሁት። ሰንሰለት እናደርግና ከዛ ጥብቅ መቼም አያቀታችሁ። ጥብቅ ማለት ሳንጠልፍ የምንሰራው ማለት ነው። ሳይጠለፍ እንደዚህ አድርገን ሰርተን ጥብቅ የምናደርገው ማለት እንደዚህ ማለት እንደዚህ ሰራና አስገብተን እንደዚህ አድርገን አንጠልፈውም። እንደዚህ ነው የምናደርገው፣ ባንዴ ነው። ቋሚ ሲሰራ ደግሞ እንዴት ነው የሚሰራው? እንደዚህ ጥልፍ አድርገን ሰርተን እንደዚህ እንሰራና አሁን ለምሳሌ እንደዚህ ያለ እንሰራና እንደዚህ ደብል ነው አሁን እሱ ማለት ነው። እንደዚህ አድርገን አንድ ሁለት፣ ይሄ ቋሚ ነው የሚባለው። ያቺኛው ጠብቋ ግን አንዴ ሳብ እንደ እንትን ሰንሰለት እንደምንሰራ ነው የምንሰራው። ስለዚህ አሁን ይሄ አራት ሰንሰለት ሰርቻለሁ። ከዛ ውስጡ እንደ ባቄላ እንደዚህ አንድ ሁለት ሶስት አራት አምስት ይታያችሁ ነው። አምስት ከዛ ስብና እንቋጥረዋለን። ከዛ ምን እናደርጋለን? አሁን ጠልፍና ደግሞ እንደገና ለሚቀጥለው እዚህኛው ጋር እንወጋለን። እዚህ ጋር እንወጋና እንደገና አሁንም አንድ ሁለት ሶስት አራት አምስት ታያችኋል። ጥብቅ እናደርጋለን። አሁንም ጠልፍና ደግሞ እንደገና እዚህኛው ላይ ደግሞ እንወጋለን። ሳብ አድርገን አሁንም እዚህ ጋር አንድ እንደገና አሁን ወደ ውስጥ እንደገና ባቄላ ስራ ማለት ነው። አንድ ሁለት ሶስት አራት አምስት ታያችኋል እንዴት እንደሚያምር። ልክ እንደዚህ ማለት ነው። ልክ እንደዚህ ታያችኋል እንዴት እንደሚያምር። እሰከርቨ፣ ሻርፕ፣ አልጋ ልብስ ከፈለጋችሁ ደግሞ በሶስት ማዕዘን አጋችሁ ለሶፋ ለጠረጴዛ ጣልጣል ሁሉ ነገር መሆን ይችላል። ያው እቺ ለሹራብ ከዛውንም እንደገና ትጠልፉትና እዚህ ጋር አሁንም ሳብ ታርጉና እዚህ ላይ አጋቻውንም እዚህ ጋር አሁንም እዚህ ጋር አንድ ሁለት ሶስት አራት አምስት አሁንም አንድ ላይ ታያይዙትና ጥብቅ ታደርጉታላችሁ። አሁን ትጠልፉና ወዴት ነው የምትሄዱት? ለሚቀጥለው ዝጋ ታያችኋል። አሁን ይዛችሁ አንድ ሁለት ሶስት አራት አምስት ያችሁት እንዴት እንደሚያምር ታያችኋል። ያምራል ነው። አስተያየት ጻፉልኝ፣ ሰብስክራይብ አድርጉኝ፣ ለጓደኞቻችሁ ሼር አድርጉኝ፣ ፌስቡካችሁ ላይ ልቀቁኝ። ምን ችግር አለ? አበረታቱኝ። እኔ ደግሞ ያለኝን ደግሞ የደበኳችሁን ሁሉ አወጣለሁ ቀስ እያልኩ ብዙ አሉኝ። ስለዚህ እናንተም ስታበረታቱኝ እኔም ደግሞ እንትን እላለሁ። ሁለት ሶስት አራት አምስት ያገሬ ልጆች ሀገራችን ሰላም ያርግልን። እናንተም በርቱ። ዩቲዩበሮቹ በጣም ነው የማመሰግነው። ሁላችሁንም ሰብስክራይብ አድርጌያለሁ። የተከታተልኳችሁ እናንተም ሼር አድርጉኝ፣ አበረታቱኝ። እኔም እናንተን የተማርኩ ነው፣ እናንተም ደግሞ እኔን ተማሩ ላችኋለሁ ውድቶቼ። እዚህ ማረብ ሀገር ያላችሁ ደግሞ እናንተም ልመዱ። ዳንቴል ቆንጆ ነው። የእናንተም ደግሞ እያየው ነው። ዩቲዩብ ከሌለ የሌላችሁም ደግሞ እንደዚሁ እያያችሁ ደግሞ እንደኔ በርታ በሉና ደግሞ እናንተም ከፈቱ። ምን ችግር አለ? የለመዳችሁትን ማሳየት ነው። ይኸው እዚህ ጋር ታጋላችሁ። ያው ቆንጆ ነው። አደራ ደግሞ ሰርታችሁ ልበሱ። ከኔ ያያችሁትን ለራሳችሁ ልብስ ታጋችሁ ቴንኪው ብላችሁ ጻፉልኝ። ቆንጆ ነው። በኮሜንት እንገናኝ። ለጓደኞቻችሁ ሼር እያደረጋችሁ ደግሞ አበረታቱኝ። ይኸው አሁን ገብቷችኋል አይደለ? ሰንሰለት ይሰራል፣ ከዛ ጥብቅ ይደረጋል። ይኸው ጥብቅ ይደረጋል። ከዛ አንዳንድ ቋሚ እያደረግን እዚህ ውስጥ እየወጋን በቃ መስራት ነው። ታያችኋል። ሶስት መስክ ሰራችሁ በቃ መልበስ አስተያየትም ስጡኝ። አስተያየት ፈልጋለሁ።
ይሄ መጥፎ ነው ይሄ ጥሩ ነው በሉን። ካልገባችሁም ኮሜንት ላይ ጻፉልኝና እኔ እንዴት እንደሆነ በጽሁፍ እንደምንም ብዬ አስረዳችኋለሁ የማይገባችሁ ከሆነ በቃ ለያል የተረዳዳን እንትላለን ማለት ነው። እንማማራለን። የእናንተንም ደግሞ ካላችሁ ደግሞ ላኩልኝና ሊንኩ ላርጉልኝና ደግሞ እኔም ደግሞ እናንተ ገብቼ እንደማር አርጉኝ። መቼም እንደገባችሁ ተስፋ አድርጋለሁ። ገብቷችኋል ብዬ አስተላልፋለሁ። ገብቷችኋል ብዬ ተስፋ አድርጋለሁ። ይኸው ተስወጥስ ይላል። ክሩ በጣም ስስ ናት። እንደውም ደብል አድርጌው ነው የኛ ክር። ያችሁት እንዴት እንደሚያምር ዲዛይኑ ደግሞ አስተያየት ስጡኝ። ያው የምትፈልጉትም ካለ እንትን በሉኝ። 2 3 4 ብዙ አሯል 5 ያ እዛው መጨረሻ ላይ ታረጋላችሁ። አንድ ቋሚ ነው የሚሆነው መጨረሻ ላይ አይሰራም እሱ። እያችሁት የመጨረሻ ላይ አንድ ቋሚ ነው የምታረጉት። አይስ እንትን አይልም እንዳሰሩት ለእንደዚህ እንዲሆነ ማለት ነው። እንደዚህ እንዲሆነ አያችሁት። እዚህ ጋር ጫፍ እንዲሆነ እንደነዚህ እንዲሆነ ማለት ነው። በቃ እኩል ሆናል። ወፍራም ነው። እንዴት እንደሚያምር እኔ ያላውቅም። ስሩት በእናታችሁ ሰርታችሁ ልበሱ። በጣም ቆንጆ እንትን ነው። ለእስከርቨ ነው የምሰራው ይጀምራለሁ ለራሴ። ስለዚህ እኔ ስለብስ እናንተ ለምን አትለብሱም? በነጭም ያምራል፣ በአረንጓዴ ቢጫ ቀይም ያምራል፣ በጥቁርም ያምራል። በጣም ነው የሚያምረው። ሰርታችሁ ልበሱ። ቆንጆ ነው። የምታውቁትም አጓሩ እኛም እንልመድ እንማማር እያልኩ ነው። ያው አሁን እቺ የመጨረሻ በቃ አንድ ቋሚ ነው የምትሆነው። ምን እናደርጋለን ስንመለስ? በቃ ነግራችኋለሁ። ጥብቅ ነው የሚሰራው። እዚህ ጋር ጥብቅ ሰርቼ የለ ታያችኋል። ጥብቅ ነው የምሰራው። ጥብቅ ሰርተን ስንመለስ ቋሚ ነው የምናደርገው። እዛችን እስቲ ጋውንም 1 2 3 4 አድርገን እንደገና ምን እናደርጋለን? አላረግም። ቆይ ጥብቅ አድርጌ ልመለስ። ጥብቅ አድርጌ ስመለስ ነው ቋሚ የምሰራው። እንደዚህ ዞርና ጥብቅ አደርጋለሁ። እዚች ውስጥ ታያችኋለች። ጥብቅ እናደርግና ምን እናደርጋለን መሰላችሁ? እቺ ጥብቋ ስታልቅ እንደዚህ ውስጡን አያችሁት? ያው ሰንሰለት ስለሌለው ተቀስ ብላችሁ እዚች ጋር ቀስ ብላችሁ ወደ ውስጥ ሰንሰለት የለውም። ሰንሰለት ስለሌለው በስነ ስርዓት ቀስ ብላችሁ መስራት እንዳይጨማደድባችሁ እንዳይሰበሰብባችሁ እንትኑን ይሄ ሳይዙን አንድ ትልቅ አንድ ትንሽ እንዳይሆንባችሁ እያያችሁት እኩል እንዲሆንላችሁ በዚህ በኩልም በዚህ በኩል እኩል እንዲሆንላችሁ አስተካክላችሁ ስሩት። ታያችኋል። ቀስ ብላችሁ እቺን ውስጧን እንደዚህ ቸጋችሁ እንደዚህ ያጋችሁ እዚህ ጋር ትደርሳላችሁ። ስትመለሱ እዚህ ጋር አሳያችሁ። ያው ስትመለሱ የልተርተርና አሳያችሁ። አሁን አለቀ አይደለ? በዚህ ላሳያችሁ። አለቀ አይደለ? እሺ ያው ነው ያለቀ። ጫፉ ካለቀ በኋላ በሰዓት አንፃር ጫፉ አለቀ አይደለ? ሲያልቅ እንደዚህ እናደርግና ጥብቅ አድርገን አያችሁ። ጥብቅ አድርገን 4 ሰንሰለት 1 2 3 4 አሁንም እንጠልፍና እዚህ ጋር እንወጋለን። ሳብ ብለን እዚህ ጋር እንትን አይለንም ማለት ቁንትን ባቄላ ስራ ስንሰራው እንትን አይልም አልፍልንም እንትላል ይጠባል። ሳብ አድርገን ወደዚህ ጋር እናደርግና አሁንም 1 2 3 4 5 አሁን ጥብቅ እናደርግና አሁንም ድግም እናደርግና አሁን ጠልፈን እናስተኛዋለን። ማስተኛት ነው። ገባችሁት? እንደዚህ አድርጌ የምሰራው አይደል? አሁን ወደዚህ ሳስተካክል የቆም እሰራለሁ ማለት ነው። ወደዚህ ወደ ጎን እንደገና ወደ ታች አንድ ቋሚ እሰራለሁ። እዚህ ጋር መሰራው ለባቄላውን ነው። ጥልፍ አድርገን ደግሞ ወደ ጎን ስናደርገው ደግሞ እንደዚህ አንድ ቋሚ ሆነ። አያችሁት? አንድ ቋሚ ካደረግን በኋላ ምን እናደርጋለን? አሁንም 5 እዚች ወደ ጎን ደግሞ ነገር እናስተኛውና ወደ ጎን አድርገን 2 3 4 5 ከዛ አሁንም ድብና ገናረግና አሁንም እንጠልፍና አሁንም እንደዚህ እናስተኛውና እንደገና ቋሚ ለመስራት አያችሁት እንዴት እንደሚያምር። ስለዚህ ሰርታችሁ
እንዳይ ስከርቭ ስሩት ሻርፕ ለሶፋ ለሁሉም ቆንጆ ነው ስለዚህ ሰርታችሁ ተጠቀሙ በቃ ይሄ ዙር ሲያልፍ ጥብቅ ሰራላችሁ ከጥብቅ በኋላ የቋሚ እየሰራችሁ ሰርታችሁ ልበሱ እናንተ የምታውቁትም ላኩልኝ በጣም ነው የምወዳችሁ ሰብስክራይብ አድርጉኝ ሼር አድርጉኝ አበረታቱኝ ደሞ ሌላ ጊዜ ደሞ ከበለጋችሁ ስከርቭ ፈለጋችሁትን ሰርቼ ያሳያችኋለሁ ወዳችኋለሁ በተረፈ ቻው ቻው አገራችን ሰላም አማን ያርግልን ባይ ባይ